ሚሉና የተለያዩ መዝሙሮችን በማሰማት ደጋፊው ቡድኑን እያበረታታ ነው የሚገኘው። ቢኒያም ለያሬድ ያሬድ ለመሱድ መሱድ ኳስ ወደፊት ለብርሃኑ ቦጋለ ብርሃኑ ለመሱድ ኳስ መስጠት ሞክሮ ነበር። አሁንም በቁጥጥር ስር ትገኛለች። ጌታነህ ከበደ ኳስ ወደኋላ ለመስጠት ሲሞክር ቁጥር 11 ላይ ጥፋት ስለተሰራ ቁጥር 17 ላይ ጥፋት ስለተሰራ መሐመድ አብዲኖር መሐመድ ላይ ጊዜው ዳኛ የቅጣት ምት ሰጥቷል። አንዳንድ የሶማሊያ ብሔራዊ ቡድን ደጋፊዎች አዲስ አበባ ስታዲየምን እየለቀቁ ነው የሚገኙት። በቡድናቸው ውጤት ትንሽ የተበሳጩ ነው ይመስላል። አዎ፣ ትልቅ ተስፋ ሰንቀው ነበር የመጡት። ሶማሊያ ብሔራዊ ቡድን በታሪኩ ይህ ነው የሚባል ነገር የለውም በምስራቅ አፍሪካ፣ በአፍሪካ ዋንጫ፣ በዓለም ዋንጫ ማጣሪያ። ስለዚህ የዛሬን ተስፋ አድርገው ነበር። የጅቡቲው ውጤት ተስፋ ሰንቋቸው ነበር። ያው በነገር ላይ ሲሄድ ለእግር ኳሳቸው ወርቃማ ዘመን ተብሎ የሚታሰበው በ1970 እስከ 90 ያለው ነው። በዛን ወቅት ብዙ ሶማሊያ በሳውዲ አረቢያ እና በተለያዩ የአረብ ሀገራት ላይ ይጫወቱ ነበር። ሁለተኛ ቡድናቸው ከናይጄሪያ ጋር ተጫወቱ፣ በሁለት ለባዶ ውጤት የተሸነፈበት ነበር። ከዛ በኋላ ግን የሶማሊያ ብሔራዊ ቡድን እግር ኳሱ ማንሰራራት አልቻለም። በ1990ዎቹ ደግሞ የሀገሪቱ አጠቃላይ ነባራዊ ሁኔታ ለእግር ኳሱ አስቸጋሪ በመሆኑ ምክንያት ተዳክሞ ቆይቶ ነበር። አሁን ትንሽ እየተነቃቁ ነበር። ይህንን ጨዋታ ደግሞ ተስፋ እንዳደረጉ በተለያዩ መገናኛ ብዙሃን ላይ ገልጸው ነበር። ከዚህ ውድድር በኋላ ወደ ሴካፋ ያመራሉ። ከዛ ለአረብ ሊግ ጨዋታ ወደ ዶሃ የሁለት ወራት ዝግጅት ያደርጋሉ። ስለዚህ በእንቅስቃሴ ደረጃ የሶማሊያ ብሔራዊ ቡድን መኖሩን እያሳየ ነው። ብርሃኑ አቦ ቡጣቆ መልሶ ለብርሃኑ በግራ መስመር ይገኛል። ኳስ ሽመልስ በ62ኛው እና በ64ኛው ደቂቃ ላይ የኢትዮጵያ ብሔራዊ ቡድን ሁለት ጎሎች አስቆጥሯል። መሱድ መሐመድ ለቁጥር 3 ጥፋት ሰጥቶ ነበር፣ ግን ዳኛው አድቫንቴጅ ብለዋል። ብርሃኑ ቦጋለ ረጅም ኳስ በቀላሉ ነው የወጣው። በጣም ብዙ ሙከራዎችን አድርጓል ከረጅም ርቀት፣ ግን ብርሃኑ ዛሬ እድለኛ ያልሆነ ተጫዋች ነው ከኢትዮጵያ ብሔራዊ ቡድን ማለት ይቻላል። አዎ፣ መሱድ ማህሙድ ጉዳት ደርሶበት መሀል ሜዳ ላይ ተኝቶ ነው የሚገኘው። ከኢትዮጵያ ብሔራዊ ቡድን ከሶማሊያ ጨዋታ ጋር በተያያዘ በተለይ ለኢትዮጵያ ብሔራዊ ቡድን ለጅቡቲ እንዲሁም ለሶማሊያ ብሔራዊ ቡድን የተጫወተው መሐመድ ኡስማን ኒግ አብሮ የሚታወስ ነው የሚሆነው። ኢትዮጵያ ለአፍሪካ ዋንጫ ካሳለፈ በኋላ ለሶማሌ ብሔራዊ ቡድን ተጫውቷል፣ ለጅቡቲ ተጫውቷል፣ ለሶስት ብሔራዊ ቡድኖች መጫወት ችሏል። በዚህ ከሁለቱ ሀገራት የእግር ኳስ ታሪክ ጋር በተያያዘም ሌላ መሐመድ ፋራህ አብዶን ማንሳት ይቻላል። እኒህ ሰው የአፍሪካ እግር ኳስ ኮንፌዴሬሽን ምክትል ፕሬዚደንት ሆኖ ለረጅም ጊዜያት አገልግለዋል። የሀገሪቱ ኦሎምፒክ ኮሚቴ አባል ሆኖ ሰርተዋል። የሀገሪቱ እግር ኳስ ፌዴሬሽን ፕሬዚደንት አባል ሆኖ ሰርተዋል እና በሶማሊያ እግር ኳስ ውስጥ እኒህ ሰው ትልቅ ቦታ አላቸው። ላይ በኢትዮጵያ ውስጥ ልክ የነጋቸው ተሰማላቸው ብለህ የምታስበውን ቦታ ማለት ነው። በነገራችን ላይ የሶማሊያ በደረጃ ሰንጠረዥ የመጨረሻው ትልቁ ዝቅተኛ ውጤቷ 199ኛ ሆና የምታውቅበት ነው፣ ከ207 የፊፋ አባል ሀገራት መካከል ማለት ነው። አሁን ከሱ በሶስት ዝቅ ብላ በ196ኛ ላይ ነው የምትገኘው። ያው የመሱድ መሐመድ የሕክምና እርዳታ እየተደረገለት ይገኛል። በቀኝ እጁ ሶማሊያ ተከላካይ የመታው ነው፣ 9 ቁጥሩ ኤሴ አዳን አብዲ። አዎ፣ ይህ ተጫዋች በኖርዌይ የሚጫወት ነው። በዛሬው እንቅስቃሴ ላይም የሚችለውን ሁሉ አድርጓል፣ ግን ከቡድን አጋሮቹ ተገቢውን ድጋፍ አላገኘም። ኡመድ ለብርሃኑ ሽመልስ መሀል ላይ ከፍተ ተስፋ መቁረጥ ይታያል በሶማሊያ ብሔራዊ ቡድን። አሉላ ኳስ ወደፊት ይዞ ለሽመልስ ኳስ ተነጥቋል። መሐመድ ሀሰን አሊ ኳስ ተነጥቋል። በረጅሙ ኳስ መቱ፣ ግን ለቢኒያም ሀብታሙ በጣም ቀላል ኳስ ነች። ረጅም ኳስ አሉላ ጌታነህ ከበደ ጌታነህ ከደቡብ ፖሊስ የጀመረ ተጫዋች ነው። ጌታነህ ቀደም ሲል እንደተገለጸው በአሁኑ ሰዓት ለደደቢት እግር ኳስ ክለብ የሚጫወት ፈጣን አጥቂ ነው። በመጀመሪያው ግማሽ በጅቡቲው ጨዋታ ላይ የመጀመሪያ ተሰላፊ ነበር። ዛሬ ተቀይሮ ገብቶ የአጥቂ መስመር እንቅስቃሴውን እያገዘ ይገኛል። ያሬድ ብርሃኑ ቦጋለ መልሶ ለደጉ። አሁን የኢትዮጵያ ብሔራዊ ቡድን ጎሎቹን ካስቆጠረ በኋላ መጀመሪያ በነበረው ጉጉት አይደለም ወደፊት እየሄደ ያለው፣ ኳሱን ወደ ማቀዝቀዙ ነው። ያሬድ ብርሃኑ ቦጋለ
አቦ ቡታቆ በግራ መስመር ኳስ አሻማ ኡመድ ኳስ ለመንካት ሞክሮ ነበር ግን ቁጥር 3 ተከላካይ ያሲን አሊኖር አድኗል። አው የመስዑድ ማህሙድ ጉዳት ከፍተኛ ነው። በክርኑ ነው የተመታው አፍንጫው ላይ የደማ ነው የሚገኘው። አሰልጣኙ ሰውነት ቢሻውና ወጌሻው ይሳቅ አትቀጥላለ ወይስ አቀጥልም ይያሉት ነው የሚገኙት። የዞረበት ነው የሚመስለው መስዑድ እየሞከረስ ነው የሚገኙት ትክክል ነው አይደለም የሚለው። አባው ጥፋት ሰርቶበታል። ዘጠኝ ቁጥሩ ኤሲ አደናብሽር ቀደም ሲል እንደገለጽነው ለሶማሊያ ብሔራዊ ቡድን 34 ጊዜ በመሰለፍ በታሪክ ቀዳሚ የሆነው ተጫዋች ነው። እስካሁን በሶማሊያ በተለያዩ ጨዋታዎች ባደረገቻቸው ወዳጅነትና ኢንተርናሽናል ጨዋታዎች ላይ 22 ጎሎችን በማሳረፍም በሀገሪቱ ታሪካዊ ከሚባሉ ተጫዋቾች ቀዳሚ ነው። በአሁኑ ሰዓት በአውሮፓ በኖርዌይ ሊግ የተጫዋተ ተጫዋች ነው። ይሄ ተጫዋች ነው ዛሬ ትንሽ እንቅስቃሴ ሲያደርግ ታይ። እናቱ ኢትዮጵያ ውስጥ ነው የሚኖሩት እና ሲሬዶ ይባላሉ። በዚህ ጨዋታ ላይ እንደሚገኙ እና ካገባም ጎሉ መታሰቢያነቱ ለእናቴ ነው የሚሆነው የሚል ነገር አንስቶ ነበር እና ሜዳ ውስጥ ነው የሚገኙት። እስካሁን ድረስ ግን ግብ አልቀናውም። ተጫዋች እንደገለጽንላችሁ በርካታ የሶማሊያ ብሔራዊ ቡድን ደጋፊዎች እዚህ አገራችን ተገኝተዋል። በጣም ታሪካዊና ወዳጅ ከሆኑ ሀገራት መካከል ናቸው። በሁለቱም ሀገራት በምስራቅ አፍሪካ ውስጥ ይገኛሉ። ከኢትዮጵያ ጋር በምዕራብ በኩል ትዋሰናለች ሶማሊያ፣ በሰሜን ምዕራብ ጅቡቲን ትዋሰናለች፣ በደቡብ ምዕራብ ኬንያን እንዲሁም ደግሞ በሰሜን የመንን ትዋሰናለች። ከምዕራብ ጋር የምትዋሰነው ከሀገራችን ጋር ሲሆን ከፍተኛ የወዳጅነትና የባህል ትስስር ካላቸው ሀገሮች መካከል ነች። ለዛም ነው ዛሬ በጣም በርካታ ደጋፊዎች በስታዲየሙ ተገኝተው ቡድናቸውን እያበረታቱ ይገኛሉ። ብዙዎቹ የኢትዮጵያንና የሶማሊያን ብሔራዊ ቡድን ኢትዮጵያና የሶማሊያን ባንዲራ ይዘው የተንቀሳቀሱት። አሁን ቁጥር ዘጠኙ ኤሲያዳን ወደ ግብ ለማስቆጠር ሞክሮ ነበር ግን አልተሳካም። በተቃራኒው ጌታነህ ከጨዋታው ውጭ ተብሎ ተሰርዟል። ተስፋዬ በቀለ ኢትዮጵያ ቡናው ተስፋዬ በቀለ አሁን ለመቀየር በዝግጅት ላይ ነው የሚገኘው። ምናልባት ተከላካይ ቦታ ላይ የሚጫወት ነው። አሰልጣኝ ሰውነት ተከላካይ ለመቀየር እያሰቡ ነው የሚመስለው። ሶስት ለባዶ እየመራ ነው ብሔራዊ ቡድን ተከላካይ። አሁን ይህንን ውጤት ወደ ማስጠበቁ የሚያዘነብሉ ነው የሚመስሉት። በነገራችን ላይ ንዋይ በሁለተኛው ግማሽ ሁለት ተጫዋቾች ቀይሯል ኢትዮጵያ ብሔራዊ ቡድን። ለኢትዮጵያ ቡና የሚጫወተው መስዑድ መሐመድንና የደቢቱን ጌታነህ ከበደን ቀይሯል። በሁለት ደቂቃዎች ውስጥ በ62ና በ64 በሽመልስ በቀለ ጎል አስቆጥሯልና ምናልባት ሁለተኛው ግማሽ ላይ መሰረታዊ ለውጦች ተደርጓል ማለት ይቻላል። አዎ፣ ምክንያቱም እነዚህ ሁለቱ ተጫዋቾች በራሱ ተጽዕኖ መፍጠር ችሏል። ከምንም በላይ ደግሞ መስዑድ መሐመድ እንደምትመለከተው ከሽመልስ በቀለ ጋር ያሳዩት ጥምረት ውጤታማ አድርጓቸዋል። በተለይ ሁለቱም ጎሎች ሁለቱ በተረጋጋ መንፈስ ተጫውተው ያስቆጠሯቸው ግቦች ናቸውና ጌታነህ ከበደ ግን በሚጣሉ ኳሶች ደግሞ እስካሁን ድረስ ውጤታማ መሆን አልቻሉም። ስለዚህ ጌታነህ ከበደ ወደ ኋላ ተመልሶ ከነ መስዑድና ሽመልስ በቀለ ጋር ኳስን ይዞ ቢገባ የበለጠ ውጤታማ ይሆናል ማለት ነው። ጌታነህ ከበደ በቀጥታ ከጉዳት ነው ወደ ብሔራዊ ቡድኑ የተቀላቀለው። በአዲስ አበባ ዋንጫ ጨዋታ ላይ በኢትዮጵያ ቡናው ተስፋዬ ዛምቦ ከባድ አደጋ ደርሶበት ነበር። ብልቱ ሁለት ጊዜ ነው ኦፕራሲዮን የተደረገው። ከዛ በኋላ ነው ወደ ብሔራዊ ቡድኑ የተመለሰው። የማዘ ሙከራ ተደርጎ ነበር። ቢኒያም ወጥቶ አድኗል። የበጅሩ ወራ ጨዋታ ይቀጥላል። ዳዊት ፍቃዱም በተመሳሳይ ከጉዳት ነው ወደ ብሔራዊ ቡድን የገባው። በጅቡቲው ጨዋታ ላይ ሁለቱም ተሰልፈው ነበር። በዛሬው ጨዋታ ላይም ከጉዳት መልስ ተሰልፏል ጌታነህ ከበደ። ጨዋታው 85ኛ ደቂቃ ላይ ይገኛል። እንግዲህ የኢትዮጵያ ብሔራዊ ቡድን በሁለተኛው ግማሽ ባስቆጠራቸው ሁለት ተጨማሪ ግቦች ሶማሊያን 2-3 ለባዶ እየመራ ይገኛል። መሀል ሜዳ ላይ ኳስ ይገኛል። የሶማሊያ ብሔራዊ ቡድን ተከላካይ ቁጥር 17 አንዋር ሳይድ ኢብራሂም ኳስ ይዟል። በቀይ መስመር በኩል ቁጥር 11 ሚያሻማ ይመስላል ግን ደጉ ደርሷል። ብርሃኑና ደጉ ተረባርበው ኳስ አስጥሏል። ደጉ ለብርሃኑ ቦጋለ ለአባ ቡጣቆ በግራ መስመር የኢትዮጵያ ግብ ክልል ላይ ይገኛል። ኳስ ለመስዑድ መሐመድ ለሽመልስ በቀለ
ቀይ መስመር ኳስ ለአሉላ አሻግሯል። በአሁኑ ሰዓት ኢትዮጵያ ብሔራዊ ቡድን ኳስ በማቀዝቀዝና የተጋጣሚን ቡድን ተስፋ በማስቆረጥ የሚያተኩር ይመስላል። ብዙ ኳስ ወደፊት አይደም። በግራ በኩል ብራኑ ቦጋለ፣ ብራኑ ላባው ግሩም ኳስ አቦ አሻማ፣ አሻማ ግን ተከላካው ድኗል። ኡመድ ኳስ እንደገና ሞክሮ ነበር። አሁንም የሶማሊያ ግብ ክልል ላይ ትገኛለች። ነጻ ኳስ ጌታነ፣ አው በጣም ብዙ ተጫዋቾች ነክተዋታል ሶማሊያ ግብ ክልል ውስጥ። አባው፣ ኡመድ፣ ጌታነ ሁሉም ጎል ማግባት አጋጣሚ አግኝተው ነበር ግን ሳይጠቀሙባት ቀርቷል። እንግዲህ ኢትዮጵያ ብሔራዊ ቡድን ሶስተኛውንና የመጨረሻውን ተቀያሪ ተጫዋች አድርጓል። መስዑድ መሐመድ ነው ተመልሶ የሚወጣው። ቀደም ሲል እንደተመለከታችሁት ፊቱ ላይ ጉዳት ደርሶበታል እና ጨዋታውን መቀጠል ስላልቻለ መስዑድ መሐመድ ወጥቷል። ተከላካዩ ተስፋዬ በቀለ ገብቷል። ተስፋዬ በቀለ ኢትዮጵያ ቡና የሚጫወት ነው። የምትመለከቱት ቀደም ሲል የተደረገችው ሙከራ ነው። የመጨረሻዋ ሙከራ ከቅርብ ርቀት ነው የሳታት። ጌታነህ እንደገና አበባው በመደገፊያው እግሩ ነው። የግራ እግር ተጫዋች ነው። በመቆሚያ እግሩ በቀኝ እግሩ ነው የመታት ኳሷን። አዎ ተስፋዬ በቀለ ጃምቦ ሶስተኛ የኢትዮጵያ ብሔራዊ ቡድን ተቀያሪ ተጫዋች ነው። ለኢትዮጵያ ቡና ነው የሚጫወተው። ባለፈው ዓመት የኢትዮጵያ ብሔራዊ ቡድን የኢትዮጵያ ቡና እግር ኳስ ክለብ ለመጀመሪያ ጊዜ ከ13 ዓመታት በኋላ ሻምፒዮን ሲሆን ቁልፍ ሚና የተጫወተ ተከላካይ ነው። ኢትዮጵያ ብሔራዊ ቡድን ሁለት ሙከራዎችን በሶስት ደቂቃ ውስጥ አድርጓል። ቁጥር 17ቱ አንዋር ሰይድ ኢብራሂም መሀል ላይ ኳስ ይዟል። እንደገና ለአደን ሁሴን፣ አደን ሁሴን ለቁጥር 5 ሰዓድ ሰጥቶ ነበር። ሰዓድ በቀይ መስመር ለመሐመድ ሀሰን አሊ። መሐመድ ሀሰን አሊ በረጅሙ ኳስ አሻማ፣ ቁጥር 9 ነጻ ነበር ግን ደጉ ኳስ አድኗል። የሶማሊያ ብሔራዊ ቡድን በቀይ መስመር ለቁጥር 7 ተቀይሮ የገባው መሐመድ አብዲ ኑር እሰጣለሁ ብሎ ነበር ግን ተስፋዬ በቀለ ጃምቦ ኳስ አድኗል። ሽመልስ ተነጥቋል። 5 ቁጥሩ ሰዓድ ሳላ ሁሴን፣ 17 አንዋር ሳዳት ኢብራሂም። አው በመጨረሻዎቹ ደቂቃዎች ማድረግ የሚችሉትን እየሞከሩ ነው። 15 ቁጥሩ ከሁለተኛው ግማሽ ተቀይሮ የገባው ዴር አብዱላሂ ኳስ ወደ ኋላ መልሷል። አንዋር ሳዳት በቀይ መስመር ለቁጥር 13 አዳን ሁሴን ለመስጠት ሞክሮ ነበር፣ ኳስ ወደ ውጭ ወጥቷል። በአጠቃላይ ይህ ጨዋታ ሊጠናቀቅ 7 ደቂቃዎች ይቀራሉ። ኢትዮጵያ ብሔራዊ ቡድን 3 ጎሎችን አስቆጥሯል። እንግዲህ ሶማሊያ ብሔራዊ ቡድን በሰፊ ውጤት ሲሸነፍ ትልቁ ከዚህ በፊት ከሰሜን ኮሪያ ጋር ያደረገው ጨዋታ ነው። ይህ ጨዋታ 1963 የተደረገ ነው። ኢንዶኔዥያ ውስጥ የተደረገ ጨዋታ ነው። ይህንን ሰሜን ኮሪያ ሶማሊያን 14-0 ያሸነፈችው ይሄ ውጤት በታሪኳ ዝቅተኛው ውጤት ነው። አዲስ አበባ ስታዲየም ላይ ደግሞ አሸንፋ አታውቅም የኢትዮጵያ ብሔራዊ ቡድን። ኡመዱክሪ ብቻውን ግን ከጨዋታ ውጭ ነው። ጌታነህ ከበደ ከጨዋታ ውጭ ነው። ከዛ በፊት ኳስ በእጅ ተነክታለች በሚል የኢትዮጵያ ተጫዋቾች ቅሬታ አሰምተው ነበር። ዳኛ በዝምታ አልፈውታል። ኢትዮጵያ የሶማሌ ብሔራዊ ቡድን በወጣት ቡድን ደረጃ አስከፊ ሽንፈት እዚሁ ሜዳ ላይ 18-1 ተሸንፏል። ያ ወደ 35 ዓመታት ወደኋላ የሚወስድ ጊዜ ነው። ሌላ ሶማሊያ ትልቁ ውጤቷ ሞሪታንያን ያሸነፈችበት ነው 5-0። ይህም ሜዳዋ ላይ የተደረገ ጨዋታ አይደለም፣ ሞሮኮ ላይ የተደረገ ጨዋታ። የሚገርመው የመጀመሪያ ኢንተርናሽናል ጨዋታ ያደረገችው ኬንያ ውስጥ ነው። ትልቅ ድሏን ያገኘችው ሞሮኮ ውስጥ ነው። ትልቅ ሽንፈቷን ያገኘችው ኢንዶኔዥያ ውስጥ ነው። ሶማሊያ ውስጥ የተደረጉ ታሪካዊ እጅግ በጣም ጥቂት ናቸው። በነገራችን ላይ ብርሃኑ ቦጋለ ከኢትዮጵያ ብሔራዊ ቡድን በኩል የመጀመሪያውን ቢጫ ካርድ አይቷል። ቱኒዚያዊ መሀል ዳኛ ጋር ሲከራከር ነው ቢጫ ካርድ የሰጡት። ጨዋታው ሊጠናቀቅ 5 ደቂቃዎች ይቀራሉ። ደጉ ለያሬድ ተስፋዬ ላይ ጥፋት ስለተፈጸመ በያሴን አሊ ኖሩ አማካይነት የኢትዮጵያ ብሔራዊ ቡድን የቅጣት ምት አግኝቷል። በአብዛኛው የሶማሊያ ብሔራዊ ቡድን ደጋፊዎች አሁንም እንደምንመለከተው ስታዲየሙን በመልቀቅ ላይ ይገኛሉ። የቡድናቸውን እጣ ፈንታ ያወቁ ይመስላሉ። የኢትዮጵያ ብሔራዊ ቡድን በዚህ ውጤቱ መሰረት ደቡብ አፍሪካ ብራኑ ኳስ ነበር የተሻማው፣ ግን ሶስቱም ተጫዋቾች ሊያገኙት አልቻሉም። ጃምቦ፣ ተስፋዬ በቀለ እንዲሁም ደግሞ ኡመዱክሪ። ኢትዮጵያ ብሔራዊ ቡድን ይህን ሲያጠናቅቅ በቀጥታ የምድብ ማጣሪያ ውስጥ ይገባል። ደቡብ አፍሪካ
ቦትስዋና እና ሴንትራል አፍሪካ ሪፐብሊክ የሚገኙበት የምድብ ማጣሪያ ውስጥ ይገባል። በነገራችን ላይ የቦትስዋና እግር ኳስ በጣም በአስገራሚ ሁኔታ እያደገ ነው። ከቅርብ ጊዜያት ወዲህ በፊት የኢትዮጵያ ብሔራዊ ቡድን በወጣት ቡድን አማካኝነት ቦትስዋና ላይ ተጫውቷል። ያኔ የሀገሪቱ እግር ኳስ በጣም ዝቅተኛ ነበር። ዘንድሮ ግን